አሁን እዚ ላይ አራት እኩልታዎች ወይም በእንግሊዘኛ equations የምንላቸው እዚ አራቱ ተደርድረው እናያቸዋለን ግን የጎደሉ ቁጥሮች አሏቸው ለምሳሌ እዚ ጋር 1 ሲደመር 4 ይሆናል 1 ሲደመር 4 ይሆናል የሆነ ያልታወቀ ቁጥር ስለዚህ 1 ሲደመር 4 ስንት ነው 5 አይደል በጣም ጥሩ 1 ሲደመር 4 5 ይሆናል ማለት ነው ስለዚህ እነዚህ እኩልታዎች ላይ ወይም ኢኩዌሽኖች ላይ በቀኝ በኩልና በግራ በኩል ያሉት እኩል መሆን አለባቸው ማለት ነው ስለዚህ 1 ሲደመር 4 5 ነው ብለናል 4 ሲደመር ምንድነው 5 የሚሰጠን አሁንም 1 አይደል 1 ሲደመር 4 5 4 ሲደመር 1 ደግሞ እንደገና 5 ገባችሁ አይደለ ስለዚህ በቀኝም በግራም 5 ነው የሚመጣልን ማለት ነው አሁን ደግሞ ምን ቁጥር ሲደመር 2 5ን ይሰጠናል የሆነ ቁጥር ሲደመር 2 3 አይደል 3 ሲደመር 2 5ን ይሰጠናል ማለት ነው አሁን ደግሞ 3 ከምን ጋር ሲደመር ነው 5ን የሚሰጠን ዚጋ 3 ሲደመር 2 5ን ይሰጠናል ብለናል ስለዚህ ዚጋ 3 ሲደመር 2 5 ይሰጠናል ማለት ነው እንቀጥል አሁን ደግሞ ወደ መቀነስ እንሂድ 9 ሲቀነስ 3 ስንት ነው 9 ሲቀነስ 3 ከምን ጋር እኩል ይሆናል ከ6 ጋር አይደለ 9 ሲቀነስ 3 6 ነው 10 ሲቀነስ የሆነ ቁጥር ደግሞ 6ን ይሰጠናል 10 ነገሮች ቢኖሩኝ ስንት ብቀነስባቸው ነው እዚህ ጋር ስንት ብቀነስባቸው ነው 6 የሚሰጠኝ 10 ሲቀነስ 4 6ን ይሰጠኛል አይደል በጣም ጥሩ አሁን ደግሞ የሆነ ቁጥር ሲቀነስ 1 6ን ይሰጠኛል ስለዚህ ይሄ ቁጥር ምንድነው 7 7 ሲቀነስ 1 6ን ይሰጠኛል 8 ሲቀነስ የሆነ ቁጥር ደግሞ 6ን ይሰጠኛል 8 ሲቀነስ 1 7ን ነው የሚሰጠኝ ስለዚህ 8 ሲቀነስ ምን 8 ሲቀነስ 2 6ን ይሰጠኛል ማለት ነው ገባችሁ አይደል